የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ምሁራን የክልሉን ችግሮች ለመፍታት ጥረታቸውን እንዲያጠናክሩ አሳሰቡ። የአማራ ምሁራን መማክርት ጉባኤ ዓመታዊ ጠቅላላ ጉባኤውን በአዲስ አበባ እያደረገ ሲሆን በጉባኤው የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ ከፍተኛ የክልሉ አመራሮች፣ የፖለቲካ መሪዎችና ምሁራን እየተሳተፉበትም ነው። ርዕሰ መስተዳድር አገኘሁ ተሻገር ምሁራን የአማራ ክልልን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች በዘላቂነት ለመፍታት ሚናቸውን እንዲወጡ ነው በመድረኩ ላይ ያሳሰቡት። በሁሉም ደረጃ ምሁራንና በፖለቲካ አመራሩ መካከል ያለውን መገፋፋት በማቆም የግልና የቡድን ፍላጎቶችን ወደ ጎን በማለት ከህዝባችን ጎን እንድንቆምና የመሪነት ሚናችንን እንድንወጣ እጠይቃለሁ። ምሁራን የክልላችን አንድነት አደጋ ላይ የሚጥሉ ውስጣዊና ውጫዊ ኃይሎችን በጽናት እንድትታገሉ አሳስባለሁ። የአማራ ብሔራዊ ክልላዊ መንግስትም መማክርቱ እስካሁን ለፈጸመው አኩሪ ስራ ትልቅ እውቅና ይሰጣል። በችግሮቻችንና በፈተናዎቻችን ጊዜ ላደረጋችሁልን እገዛና ከጎናችን በመቆም በክልሉ ለተገኘው ሰላም የእናንተ አስተዋጽኦ ከፍ ያለ መሆኑን ይገነዘባል። በቀጣይም በተለይ ምሁራንን አደራጅቶ የክልሉን ችግር በምርምር መፍታት ላይ አስተዋጽኦ እንደሚኖራችሁ ተስፋ አለኝ። የአማራ ምሁራን መማክርት ጉባኤ ከተቋቋመበት ጊዜ ጀምሮ የአማራ ክልልን ህዝብ ጥያቄዎች በማጥናትና ትኩረት እንዲያገኙ የድርሻውን እየተወጣ መሆኑን የክልሉ ርዕሰ መስተዳድር አገኘሁ ተሻገር ገልጸው ክልሉን ለማሳደግ በሚደረገው እንቅስቃሴ የተደቀነበትን የጠላቶች ተግባር በጋራ እንዲከላከልም ለምሁራኑ ጥሪም አቅርበዋል። የአማራ ምሁራን መማክርት ጉባኤ አባላት፣ በዚህ ጉባኤ የተገኛችሁም ያልተገኛችሁ የተፎካካሪ ፓርቲ አመራሮችና አባላት፣ ክልላችንን ወደ ላቀ ደረጃ ከፍ ለማድረግ በምናደርገው እንቅስቃሴ ከተደቀነበት የጠላቶቻችን ጥቃት ለመከላከል በምናደርገው እንቅስቃሴ ከጎኔ ቆማችሁ ህዝባችን እንድናሻግር በአማራ ህዝብ ስም ጥያቄን አቀርብላችኋለሁ። ሪፖርተራችን ዋለልኝ ታምር እንደዘገበው ጉባኤው ለሁለት ቀናት የሚቆይ ሲሆን በወቅታዊ ጉዳዮች ላይ ምሁራኑ ይወያያሉ። የአማራ ምሁራን መማክርት ጉባኤ የክልሉን ህዝብ የኑሮ ደረጃ ለማሻሻልና ለሀገር ግንባታ የሚጠበቅበትን ሁሉ እንደሚሰራ የመማክርት ጉባኤው ፕሬዝዳንት ዶክተር ገበያው ጥሩነህ ተናግረዋል። ከራስ ያለፈ ለሌላ የመኖር አላማ ይዞ የተመሰረተ ነው። እንደምታውቁት እኛ የተወለድንበትን ያደግንበትን ማህበረሰብ የኑሮ ደረጃ ለማሻሻል እና በዚህም ረገድ ደግሞ ለሀገር ህልውናና ግንባታ የበኩሉን አስተዋጽኦ ለማበርከት የተቋቋመ ምክር ቤት ነው። በዚህ የተነሳ ነው ከሌላች የሙያ ማህበራት የተለየ ነው የምንለው። ለራሱ ሳይሆን ለሌላው መኖር፣ ይሄ ደግሞ ትልቅ ሞራል ያለውና ከፍ ያለ ስብዕና ያለው ስለሆነ ሁላችንም ደስ ሊለን ይገባል።